ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ይሄን የመሰለ ቸኮሌት ጥብስ አብረን እንሰራለን። እንደምታዩት ስጋውን ከትፌ አዘጋጅቻለሁ። እኔ ትንሽ ተለቅ አድርጌ ነው የከተፍኩት። ኢንስታንት ቦታችን አግለን እዚሁ ላይ መጥበስ ይቻላል። እኔ ግን በሌላ መጥበሻ ላይ ቢያንስ ለ2 ደቂቃ በጣም በጋለ መጥበሻ ላይ ጠብሰዋለሁ ደሙ እንዲወጣ። ኢንስታንት ቦታችን ላይ 2 የሾርባ ማንኪያ የሚሆን ዘይት አደረኩኝ። አሁን የሚያስፈልጉኝ ነገሮች እነዚህ ናቸው። ሽንኩርት እኔ ነጩን ነው የምጠቀመው። ባለፈው እንዳልኳችሁ ቀዩ ትንሽ ከበድ ስለሚለኝ ጣዕሙ ይሄኛውን ነው የምጠቀመው። ሴለሪ ማዘጋጅቻለሁ እና ባሮ ሽንኩርት እኔ ደቀቅ አድርጌ ነው የከተፍኳቸው። ለምን ልጄ ብዙም ትልልቅ ሲሆን ደስ ስለማይለው፣ እናንተ ግን ሺሪ ሚሪ ብትከትፉት በጣም ሞር ደስ ይላል። ነጭ ሽንኩርትና ዝንጅብልም ማዘጋጅቻለሁ። አንድ ቲማቲም ልጣጩን ልጬ ነው የከተፍኩት። አሁን የጋለው ኢንስታንት ቦታችን ላይ አድርገን መስራት እንጀምራለን ማለት ነው። በሀገራችን ያለው ካሳንቺስ አካባቢ ያው ታውቁታላችሁ ብዙዎቻችሁ። ያንን ቸኮሌት ጥብስ የሚባለውን ስበላው የተሰሙኝን ጣዕሞች ነው አሁን ጨምሬ እኔ የምሰራው ማለት ነው። ያው እነሱ የድሮ የጥንት ስለሆነ ያ ምግብ ቤት ምን እንደሚጨምሩ ያው ከነሱ በቀር ማንም አያውቅም። ግን እኔ ስበላው የተሰሙኝን ቅመሞች ነው ሁሉ ጊዜ የምጠቀመው ማለት ነው። ይሄ እንደዚህ 1 2 3 ደቂቃ የሚሆን ጠብሰዋለሁ። ይሄው እንደምታዩት ስጋው ደሙን አውጥቼ አዘጋጅቼዋለሁ። አሁን ደግሞ ይሄንን አንድ ላይ አድርጌ ትንሽ ጠብሰዋለሁ ማለት ነው። ሁሉንም ነገር አንድ ጊዜ ከመጨመር ይልቅ ተራ በተራ እየጨመርን አንዱ ያንዱን ጣዕም አንዱን ጣዕም እየተወራረሰ ሲሄድ በጣም ደስ ይላል። እንደምታዩት ኮረሪማና ቆንዶ በርበሬ ነው አሁን ያደረኩት። እኔ ደግሞ የምጠቀመው እርድ በጣም ስትሮንግ ስለሆነ በጣም ትንሽ ነው የማደርገው። እዚህ ጋር ሚጥሚጣ አደርጋለሁ አንዳንድ ጊዜ፣ ግን አሁን ያለኝ ቃሪያ በጣም ያቃጥል ስለሆነ በጣም ያቃጥልብኛል። ስለዚህ አሁን ሚጥሚጣውን ትቼዋለሁ። ቲማቲሙንም ነጭ ሽንኩርትና ዝንጅብሉንም አድርጌ ደግሞ ትንሽ ደግሞ 3-4 ደቂቃ ደግሞ ጠብሰዋለሁ ማለት ነው። አሁን ሶቴ ላይ አድርጌ 15 ደቂቃ ነው ያደረኩት። በ15 ደቂቃው ነው እነዚህን ሁሉ መጠብሳቸው ማለት ነው። ያው በቪዲዮ ለማሳየት እንደሞከርኩት ብዙም የዘለልኩት ስቴፕ የለም እንደምታዩት። ይሄው እንደምታዩት ቆንጆ እየሆነልኝ ነው። ሽታው አሁን ቤት ውስጥ ልነግራችሁ አልችልም። በጣም እውድ እያደረገ ነው። የቀሩኝን ቅመሞች ጨምራለሁ። መከለሻና የስጋ መጥበሻ አደርጋለሁ። እኔ የምጠቀመው መከለሻ ደግሞ ብዙ አይነት ያለው አይደለም፣ የተወሰነ አይነት ነው። እሱንም በሌላ ቪዲዮ ላይ በደንብ አሳያችኋለሁ። የስጋ መጥበሻም ደግሞ ደርቆ የተፈጨ ነው ያለኝ እኔ። በቃ እንደዚህ አድርገን ካስተካከልን በኋላ አሁን ኦልሞስት 15 ደቂቃው እየሞላ ነው። እዚህ ጋር ጨው መጨመር ይቻላል። እኔ ግን ጨው ከላይ ነው የምጨምረው ልንመገብ ስንል። ለምን ብዙ አይነት ፍሌቨር ስላለው በጣም ትንሽ ጨው በጣም ይገናል። ስለዚህ
መጨረሻ ላይ የማደርገው ትንሽ ቂቤ አረኩኝ ደግሞ ለጣሙን በጣም ደስ የሚል የሚሆነው። ቅባትም ደግሞ ብዙ ዘይት ስላላረኩኝ ትንሽ ቅቤ ደግሞ አሁን አደረኩ። አሁን እንደምታዩት 15 ደቂቃ ሞላ። ስለዚህ ውሃ አደርግበታለሁ። እኔ አሁን ብዙ ውሃ አላደረኩም። እንደምታዩት ያው እዛ እንደምታውቁት ቸኮሌት ጥብስ በጣም ውሃ አለው። አሁን እንደዚህ ይሄን ማሳያችሁ ቦታ ድረስ የሚሆን ነው ውሃ እነሱ የሚያደርጉት ይመስለኛል። ለምን በኋላ ላይ ሲመጣ ካያችሁት በጣም ብዙ ውሃ ነው ያለው፣ ግን ስቲል ጣዕሙ በጣም ልዩ ነው። ቃሪያም አደርግበታለሁ በመጨረሻ እንዳልኳችሁ የሚያቃጥል ቃሪያ ነው ያለኝ። ከላይ አደርገዋለሁ በኋላ ላይ ለማውጣት እንዲመቸኝ። ውሃም እንደምታዩት እኔ አላበዛውም፣ ግን ከዚህም በላይ ብታደርጉበት እጅግ በጣም ነው የሚጣፍጠው። ኢንስታንት ፖታችንን ቢያንስ ለ10 ደቂቃ ሃይ ላይ አድርገን በፕሬሸር ኩከር እናደርገዋለን። አሁን 10 ደቂቃው ሞልቷል። ቬንት አድርጌ በደንብ አስተንፍሻለሁ። ያው እንደምታዩት በቃ ሽታው ልነግራችሁ አልችልም። በጣም ነው ደስ የሚለው። እስከምንበላ ድረስ በጣም ጓጉተናል። ቃሪያውን ከላይ ያደረኩት ያው ለማውጣት እንዲመቸኝ ነው። ጣዕሙን በደንብ አድርጎ ወስዷል ማለት ነው። አሁን ሳቀርበውም ትኩስ እንዲሆንልኝ እንዲሁም ደግሞ በደንብ ፍሌቨሩ በደንብ አድርጎ እንዲዋሃድ ትንሽ ቅቤ አድርጌ ቢያንስ ለ2 ደቂቃ ወይ ለ3 ደቂቃ ሶቴ ላይ አድርጌ አደርገዋለሁ። ያው ስናስተነፍሰው የሚቀዘቅዝ የለ ቀዝቃዛ ሆኖ ከምናቀርበው ትኩስ ሲሆን ደስ ስለሚል ማለት ነው። እንደምታዩት በጣም አምሮ ወጥቷል። ብትሞክሩት ደስ ይለኛል። በጣም ትወዱታላችሁ እርግጠኛ ነኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።